የኦሮሚያ ብሔር የአማራ ብሔርተኝነት አስመላሽ ኮሚቴ የምናገራቸው አቀርባርጌ የሚገባቸው ነገሮች ምንድን ነው? እኛ የአማራ ብሔርተኝነት ኮሚቴ ጥያቄያችን ይዘቱ በግልጽ ታወቀ። አሁን ላስረዝም አልፈልግም። አማራ አማራ ነው፣ ሌላው እንደዚሁ ይባላል። ኦሮሞ ኦሮሞ ነው፣ ትግራይ ትግራይ ነው። ይህን በግልጽ ለማቅረብ ብዙም ለእናንተ ትርጉም አስፈላጊ አይደለም። ስለዚህ እኛ ድሮም አማራ ነን፣ አሁንም አማራ ነን፣ ለዘላለምም አማራ ነን። የዚህ ማረጋገጫችን አንደኛ በህገ መንግስቱ የተቀመጠልን መስፈርት አለ። ሁለተኛ በዚህ መልኩ የተያዘው ትንታኔ የህዝብ ለቅሶ፣ ሀዘን፣ እንጉርጉሮ፣ ቋንቋ፣ የተለያዩ ነገሮች የምንጠቀምባቸው ባህላችን የሚገልጸን ሲሆን በዚህ ጥያቄ ውስጥ የተሄደው ሂደት ብዙ ይለናል። ለሚመለከታቸው ከወረዳ እስከ ፌደራል ድረስ ሄደናል። ለትግራይ ክልልም፣ ለአማራ ክልልም፣ ለደቡብም፣ ለኦሮሚያም አድርሰናል። ሰነዶቻችን በዛው ይገኛሉ። ይሄ እንዲታየ እንፈልጋለን። በመቀጠልም ይህን እያቀረብን እያለን ከ2007 ታህሳስ ወር ጀምሮ ሰነዶቹ በየቢሮ ገብተዋል። ሰብአዊ መብቶቹ ተቀብለውታል። የዚህ መልስ ይሰጣል ተብሎ 2008 መጋቢት 27 ቀን የተሰጠን ከፌዴሬሽን የተጻፈልን ደብዳቤ አለ። ለትግራይ ክልል የወልቃይት ጠገዴ ጉዳይ፣ የማንነት ጥያቄ ጉዳይ መልስ ይሰጥበት ተብሎ ወደዛ ተመልሰው በፌዴሬሽን ህገ መንግስቱ መሰረት ምንድን ነው የሚለው ከሁለት ዓመት በኋላ ፌዴሬሽን ገብቶ እንደሚጠይቅ ይታወቃል። ሆኖም ግን በእነዚህ ዓመታት መካከል 2008 ሐምሌ 5 ቀን በዚህ ጥያቄ ውስጥ ያለን ሰዎች በአማራ ክልል ውስጥ በዞናችን ውስጥ በቤታችን ውስጥ እያለን በር ተሰብሮ ሌላም ችግር ተፈጥሮ እናንተ የምታውቁት ክስተቶች ተከስተዋል። አሁንም ወንድማችን ኮሎኔል ደመቀ ወደዚህ ይዘን እንዳንመጣ የህዝቡ ፍላጎትም የስብሰባው ሂደትም ብዙ ነገሮች ሊፈጠር ስለሚችል እኛ ብቻ ነን። እኔና አቶ ጌታቸው አደመ፣ አቶ ተሻገር ወልደሚካኤል፣ አቶ ወረታው አዛናውና ሌሎችም አንዱ የመጡ በዚህ ጉዳይ አሁን እኛ የምናሳውቀው ነገር ምንድን ነው? የተመለሰን መልስ የመታሰር፣ የመታፈን፣ የመደብደብ፣ የመገደል ነው። ይሄ ለእኛ ብቻም አይደለም፣ በመላው የአማራ ክልል በመላው የኦሮሚያ ክልል ወጣቶች መስራት፣ ማምረት፣ ሀገርን መገንባት ሲችሉ በየአስፋልቱ ወድቀዋል። ሬንጀር የለበሱትም ወንድሞቻችንም እነሱም አብረው ወድቀዋል። የአንድ እናት አንድ አባት ልጆች መሀል ሜዳ ላይ ደማቸው ፈሷል። ይህ እንዲታወቅልን እንፈልጋለን። ገዳይና ሟች እኩል ያሚደሰቦች ገዳይና ሟች የአንድ ቤተሰብ ልጆች ናቸው። ይሄ እየተሰራ ያለው ስራ ቢታይልን፣ ወደፊት እርምት ቢወሰድበት። ከዛ በመቀጠል አሁን እኛ ከእስር ክሱ ተነስቶ ተፈታችኋል ተብለን መጥተናል። እዝግ ቤት የገቡ ንብረቶች አልተመለሱም። ጥያቄያችን አልተመለሰም። በዚህ ሁኔታ እየጠበቅን እያለን ትክክለኛ እውነታዊ የሆነ እያለ ክቡር ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ሂደው የሰጡት ሀሳብ መዘርዘር አልፈልግም። ህሊናው ያውቀዋል፣ አእምሮ ያውቀዋል፣ ያዳምጠው ህዝባችንና ዓለም ያውቀዋል። ለዚህ ምላሽ እሱ ይሰጡበታል። ግን በጣም አዝነናል፣ በጣም ተጎድተናል። ወንድ ልጅ ተንበርክኮ ያለቀሰበት ዘመን ቢባል አሁን ነው። ያለ ጥያቄያችን ዲያስፖራ ከእኛ ጋር ወንድሞቻችን ቢሆኑ በመከራና በስደት በግፍ የተሰደዱ በምድረ በዳ የቀሩ ባህር የበላቸው ኮንቴነር የበላቸው ታፍነው ከሀገራቸው ወጥተው ሲሄዱ ከሞት የተረፉት ናቸው ዲያስፖራ የተባሉት። እነዚህ ዲያስፖራዎችን ቢመጡ ሀገራቸውን ናፍቀው ህዝባቸውን ናፍቀው ነው እንጂ የአስከሬን መቃብር ፈልገው አልመጡ። በፈረንጅ ሀገርም መቃብር አለ፣ በዚህም መቃብር አለ። ምድርና ሞላዋ የዛገርና ተማንም አይደለችም። ሆኖም ግን ሀገራችን ገብተን ለመቀበር እንኳን የአስከረን ፍተሻ ሁሉ እያስገደደ ያለበት ምክንያት ነው። በትግራይ ክልል እየተሰራ ያለ ስራ። ስለዚህ አማራነቶችን በግድ ለማስመለስ እኛ መታገል አለብን። ህገ መንግስታዊ መልክ የለንም።
ህገ መንግስቱ አይታይልንም፣ ዝርዝሮቹ አይታዩም። በአቋራጭ የሆነ መልስ በእውነቱ ለመናገር በጣም አዝነናል። ይሄ እንዲታይልን እንፈልጋለን፣ መልሳችን እንዲሰጥ እንፈልጋለን። ስለዚህ የዲያስፖራ ንግግር ነው። አብሬ ቆይቻለሁ ያሉት ነገር አዲስ አበባ ላይ ልትገናኙ ትችላላችሁ። ወርቃይት ወርደው ጠገዴ ወርደው ግን አንድም ሰው አላየሁም። ያውም ከማደንቀው ነገር በዚህ መካከል ለመጀመሪያ ጊዜ ጠቅላይ ሚኒስትር የኢትዮጵያ ጠቅላይ ሚኒስትር ፊት ለፊት መገናኘት ማለት ከሰው ጋር ነው የተገናኘ። በዚህ እናመሰግናለን። ከሶ ጋር ላሉት አካላት ሁሉ ነው የምንሰጠው። ስለዚህ ወርደው ይዩዋቸው እስኪ፣ ወርደው ይጠይቋቸው እስኪ። እነዚህ ህዝቦች ምንድን የሆኑት ያሉ ሰርግ በአማርኛ ተከልክሎ፣ ለቅሶ በአማርኛ ተከልክሎ፣ አስከሬን እንዳይገባ ተከልክሎ፣ ሰው በሀገሩ እንዳይኖር ተከልክሎ፣ ሞባይል ተፈትሾ አማርኛ ዘፈን ካለ አውቃይ ተብሎ እየተገደደ እየታሰረ ያለበት በህዝብ ፊት ነው እየተናገሩ ካለው። ሀሜትም አይደለም ስም ማጥፋትም አይደለም። ለተግባር ህዝቦችን ሰብስበን ማነጋገር ይችላሉ። እስከዚህ ያክል ኢትዮጵያዊነታችን እንዴት ነው ብለን ጥያቄ እስክንገባ ድረስ አንዲት ኢትዮጵያ በብዙ መልክ የምትታወቀው ሀገር፣ አሁን ግን የብሔር ጥላቻ፣ የብሔር ሽኩቻ፣ የብሔር ድርድር፣ የብሔር ገለልተኝነት፣ የብሔር ወቀሳና እስር ቤት ድብደባ ነው የገባ። ማዕከላዊ ተዘግቷል፣ ደስ ብሎናል። ግን ብዙ ማዕከላዊ እኮ ነው ያመስተውን አባ ድረስ ከቀበሌ ይገባል። ስንት ጉድጓድ ነው አይወጣምም? ወደ ልማት ብንገባ አይሻልም? ከእናንተ ጋር በሰላም ብንሳፈር አይሻልም? ወንድሜ እንደገና መጥላት አለብን፣ እህቴ እንደገና መጥላት አለብን። እና ኮቀን ገዛም ውስጥ አይደለም ያለ ነው። ትርጉሙ ግን ይመስላል ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ሀገር እየመሩ ያሉ። በአግባቡ ኑሩን፣ አትግደሉን። አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ከወልቃይት የአማራ ማንነት ጥያቄ ኮሚቴ አባላት ጋር ተነጋገሩ። ከዚሁ ከወልቃይት ጋር በተያያዘም በመቀሌ ሰጡት የተባለውን አስተያየት በተመለከተም ምላሽ መስጠታቸውን የኮሚቴው አባል አቶ አጣላይ ዛፌ ለአሜሪካ ድምፅ አስረድተዋል። ከጠቅላይ ሚኒስትሩ ጋር የተደረገ ውይይት ትርጉም የሚኖረው ግን ቀጣይነት ሲኖረውና ውጤት ሲያገኝ መሆኑን እኚሁ የኮሚቴ አባል ተናግረዋል። ጠቅላይ ሚኒስትሩ በጎንደር ከተማ ከተለያዩ ህብረተሰብ ክፍሎች ተወካዮች ጋር ባደረጉት ውይይት ከተነሱት ዋና ጉዳዮች አንዱ ይሄው የወልቃይት ጉዳይ መሆኑን አመልክተዋል። እስክንድር ፍሬው ዝርዝሩን ይዟል። ጎንደር የቅርብ ጊዜው ፖለቲካዊ አለመረጋጋት ጠባሳ ካልሻረባቸው፣ በተቃውሞ እንቅስቃሴው ወቅት የተነሱ ጥያቄዎችም እልባት ካላገኙባቸው ዋነኛ የኢትዮጵያ አካባቢዎች አንዷ ናት። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህች ታሪካዊትና የቅርብ ጊዜው የተቃውሞ እንቅስቃሴ ማዕከል አምርተዋል። ጠቅላይ ሚኒስትሩ ጎንደር የገቡትም በመቀሌው ጉብኝታቸው በወልቃይት ጉዳይ ሰጡት የተባለው አስተያየት ገና እየተበላላ ባለበት ወቅት ነው። እናም ይህ የወልቃይት ጉዳይ በከተማዋ ባደረጉት ውይይት ዋነኛ ጥያቄ ሆኖ ቆያቸው። በጎንደር ከተማ ጉሃ ሆቴል አዳራሽ ከተለያዩ የህብረተሰብ ክፍሎች ተወካዮች ጋር ባደረጉት ውይይት ጥያቄው በተለያዩ ተሳታፊዎች መነሳቱን የአማራ ክልል ቴሌቪዥን ዘግቧል። የወልቃይት የአማራ ማንነት ጥያቄ ኮሚቴ አባል አቶ አታላይ ዛፌ ጠቅላይ ሚኒስትሩ ከወልቃይት ጋር በተያያዘ በመቀሌ ሰጡት የተባለው አስተያየት ተገቢ እንዳልሆነ በመግለጽ ጥያቄ አቅርበዋል። ጠቅላይ ሚኒስትሩ በሰጡት ምላሽ ከዚሁ ጋር በተያያዘ የጎንደር ከተማና አካባቢው እንደዚሁም ጉዳዩን የሚከታተለው ሌላው ሰው እንዳኮረፋቸው መረጃው እንደደረሳቸው ጠቁመዋል። ጠቅላይ ሚኒስትሩ እንዳሉት በመቀሌ ቆይታቸው ከወልቃይት የአማራ ማንነት ጥያቄ ጋር የተያያዘ ጥያቄ አልቀረበላቸውም። የሰጡት ምላሽም በተጠየቀው ጥያቄ አግባብ የሚታይ እንጂ ከማንነት ጋር የተያያዘ አለመሆኑን አስረድተዋል። የወልቃይትን ጉዳይ በተመለከተ የኮሚቴው አባል አቶ አታላይ ዛፌ ለጠቅላይ ሚኒስትሩ ያቀረቡት ጥያቄ ግን ሰፋ ያለ ነበር። ጥያቄው አሁንም አልተመለሰም ያሉት አቶ አታላይ ምላሽ ከመስጠት ይልቅ ጥያቄውን ያነሱ ሰዎች ለእስራትና ለእንግልት እየተዳረጉ ነው ብለዋል። ጥያቄዎችን በማንሳታችን ደረሱብን ያሏቸውን በደሎችም ዘርዝረዋል። በስብሰባው ላይ የተገኙትንና ይህንን ጥያቄ ያነሱትን አቶ አታላይ ዛፌን ማምሻውን በስልክ አነጋግሬያቸው ነበር። ለጠቅላይ ሚኒስትሩ ያቀረቡትን ጥያቄ ይበልጥ አብራርተውልኛል። ያልኳቸው እኔ አንደኛ በትግራይ ክልል በሄዱ ጊዜ የወልቃይት ጉዳይ የዲያስፖራ ጥያቄ ነው ብለው ተናግረዋል። ስለዚህ በዚህ ደግሞ እኛ ዛሬም አማራ፣ ነገም አማራ፣ ለዘላለምም አማራ ነው። ይህ አማራነታችን ደግሞ በዚህ አይነት መልክ ሊናገሩት አይገባም የነበረ የወልቃይት ጥያቄ የማንነት ጥያቄ የሚል እንደሌለ ሆኖ
ነው የተነገረው። የዲያስፖራ ነው። ዲያስፖራ ከምድረ በዳ ሞት የተረፈ ከባህር የተረፈ ኮንቲነር ውስጥ ታሽጎ ሲሄድ ከሞት የተረፈ ያ ነው ዲያስፖራ ተብሎ የሚጠራ ያለ ከዚህ ሀገር በስደትና በመከራ የወጣ ነው። አሁንም ሀገሩን እንደናፈቀ ሀገሩን መመለስ እንደፈለገ ያለ ህዝብ ነው። ነገር ግን እኛ የዲያስፖራ ጥያቄ ይዘን አይደለም የተነሳ ነው። ይህን ጥያቄ መጀመሪያ ላይ ለማወቅ ቢፈልጉ ኖሮ አዲስ አበባ ካሉት ዲያስፖራዎች ጋር ከሚጠያየቁና ከሚነጋገሩ ወልቃይት ወርደው ጠገዴ ወርደው መጠየቅ ይገባዎት ነበር። አስቀድመው ይህን በመናገሮ ግን በጣም አዝነናል። ወንድ ልጅ ተንበርክኮ ያለቀሰበት ዘመን ቢኖር ይሄ ዘመን ይሄ ብቻ ነው። የአማራ ወጣት፣ የኦሮሚያ ወጣት በየአስፋልቱ ወድቆ ደሙ እየፈሰሰ ያለ የተማረ ወጣት ነው። አገር ማልማትና ማሳደግ ሲችል ሬንጀር የለበሱትም ሲቪል የለበሱትም ሁሉም የአንድ አባት የአንድ እናት ልጆች ናቸው። ለምንድን ነው የምታጋድሉን? ለምንድን ነው የምትገድሉን? ለምንድን ነው የምታሳድዱን? ህገ መንግስቱን ያመጣችሁት እናንተ፣ የብሔር ጥያቄ የሚባል ያመጣው ኢህአዴግ። እኔ ብሔር አማራ ነው ስል ደግሞ የለም በግድ ትግራይ ነህ ትግሬ ነህ ተብሎ መገደድ ምን አመጣው? ይህን ጥያቄ በማንሳታችንና ይህን ጥያቄ ለመመለስ ባለመፈለግ ጎንደር ከተማ ላይ በክልላችን በዞናችን ገብተው ህዝብ ለመዝረፍ ሰው ነው የዘረፉ። እኔ ነው የተዘረፍኩኝ ከቤቴ። ለምንድን ነው የምናልቀው? ለምንድን ነው የምንሞተው? ዴሞክራሲ ከሆነ ለምንድን ነው ተነጋግረን ጥያቄ የማይመለስና የማይፈታ? የትግራይ መንግስት በየሄድንበት ቦታ እያሳደደ እያፈነን ያለ ለምንድን ነው? አሁንም ወልቃይት ላይ 9 የእኛ ኮሚቴዎች በዋስትና መብት 20 ሺህ ብር እንዲያስይዙ ተደርጎ ለፌዴራል አቃቢ ህግ ለመጠየቅ 2 ወደ አዲስ አበባ ሂደዋል። አሁንም ክስ ላይ ነው ያለ ነው። አሁንም እያሳደዱ ነው ያለ። አሁንም እያሸናቀቁ ነው ያለ። የወልቃይት ምላሽ፣ የማንነት ጥያቄ ምላሽ ሊሰጠው ይገባል። እንግዲህ ጠቅላይ ሚኒስትሩ ሰጡት የተባለውን ምላሽ የደረሰኝን ልንገረውትና እሱን ያረጋግጡልኛል። ከዛ በምላሻቸው ላይ የእናንተን አስተያየት ይነግሩኛል። አቶ አታላይ፣ እንግዲህ ጠቅላይ ሚኒስትሩ ለዚህ በሰጡት ምላሽ የጎንደር ከተማና አካባቢው እንደዚሁም ጉዳዩን የሚከታተለው ሌላ ሰው እንዳኮረፋቸው መረጃው እንደደረሳቸው ጠቁመዋል። ነገር ግን የተባለው ነገር ትክክል እንዳልሆነ አስረድተዋል። ጠቅላይ ሚኒስትሩ እንዳሉትና እዚህ በሀገር ውስጥ የመገናኛ ብዙሀን ዘገባ እንደተጠቀሰው በመቀሌ ቆይታቸው ከወልቃይት የአማራ ማንነት ጥያቄ ጋር የተያያዘ ጥያቄ አልቀረበላቸውም። የሰጡት ምላሽም በተጠየቀው ጥያቄ አግባብ የሚታይ እንጂ ከማንነት ጋር የተያያዘ አለመሆኑን አስረድተዋል። ይሄ ትክክል ነው? ይሄንን ነው ምላሽ የሰጡት? የእናንተ አስተያየት ምንድን ነው በዚህ ላይ? አሁን ዛሬ የሰጡት ምላሽ አሁን አንተ ባልከኝ መልክ ነው የመለሱት። አንድ ግለሰብ ጠየቀኝ፣ ለዚህ ግለሰብ የሰጠሁት መልስ ነው የሚሉት። ዋናው ነገር ግን ይሄ ለማን ነው የምተወው? ለአድማጭ ነው። የመጀመሪያ የተናገሩትና አሁን የሰጡት መልስ አድማጭ አይቶ ነው የሚፈርደው። ዋናው ነገር ግን ያሉት ምንድን ነው? ግለሰብ ስለጠየቀኝ ዲያስፖራ ነው እያበጣበጠን ያለ ሲለኝ ለግለሰቡ የሰጠሁት መልስ እንጂ የወልቃይት ጉዳይ በግሌ አልመልሰውም። በአዳራሽ ስብሰባም አይመለስም። በህግና በህገ መንግስት መሰረት ግን ይመለሳል ብለው ነው መልስ የሰጡ። ሌላው አቶ አታላይ ቶም እንደጠቀሱት የወልቃይትን ጉዳይ በተመለከተ ህገ መንግስቱ ይህንን ለመመለስ የሚያስችል አቅም እንዳለው ጠቅላይ ሚኒስትሩ መግለጻቸው ተመልክቷል። ከእናንተ ኮሚቴ ጋር ከወልቃይት የአማራ ማንነት ኮሚቴ ጋር በቅርበት በአካል በመገናኘት ጭምር ስራቸውን እንደሚያከናውኑም ተናግረዋል። ይህ ትክክል ነው? ይህን ያረጋግጡልኝና በዚህ ላይ አስተያየታችሁ ምንድን ነው? ምላሻችሁ ምንድን ነው? በመጨረሻ ስብሰባው እንዳለቀ በግል ጠርተው አነጋግረውናል። እናንተንም አነጋገሯችሁ? ከስብሰባው በኋላ አታላይ ዛፌ፣ ጌታቸው አደመ፣ ወረታ ዋዛናው፣ ተሻገር ወልደ ሚካኤል አራታችንም ገብተን አቶ ገዱ ገዳ እንዳርጋቸው፣ አቶ አለም መኮንን፣ ክብር ጠቅላይ ሚኒስትር አብይ አህመድ፣ እነዚህ ሶስቱ ባሉበት እኛም አራታችን ገብተን ለብቻችን በአንድ ክፍል ቁጭ ብለን ተነጋግረናል። የንግግሩ ውጤት ምን ነበር? ምን ቃል ገቡላችሁ ጠቅላይ ሚኒስትር ያሉን? አንደኛ በህዝቡ ፊት የተናገሩት ንግግር ነው። በዚህ ተረዱኝ፣ እኔ የመለስኩት የግለሰብን ጥያቄ መልስ እንጂ የወልቃይት ማንነትን ለመመለስ አይደለም፣ ትክክል አይደለም ለማለት ፈልጌ አይደለም። ስለዚህ በዚህ እንድትረዱኝ እፈልጋለሁ። ከአሁን በኋላ እየተገናኘን መነጋገር፣ ተቀራርበን መነጋገር፣ ከትግራይ መንግስትም ጋር በመቀራረብ መነጋገር እንችላለን ብለውናል። አጠቃላይ እንግዲህ አሁን እናንተን የኮሚቴውን አባላት ለብቻ ካነጋገሩበት እንዲሁም በጎሃ ሆቴል በጎንደር ከተማ ከሚገኙ የተለያዩ የህብረተሰብ ክፍሎች ተወካዮች ጋር ባደረጉት ውይይት
ከገለጹት በመነሳት ጠቅላይ ሚኒስትሩ እናንተ በነበረው ሁኔታ ምንድነው አጠቃላይ የኮሚቴያችሁ አስተያየት ምንድነው? አጠቃላይ ቅሬታ ሁሉ ገልጸናል። እኛ ቅሬታችን ምንድነው? እኛ እዚህ መጥተን ተገኝተናል በዚህ ስብሰባ። ነገር ግን እዚህ መገኘት እየተገባው ሳይገኝ የቀረ ወንድማችን ኮሎኔል ደመቀ ዘውዱ ጎንደር በተፈጠረው ሁከት ምክንያት ወደዚህ መምጣት አይቻለም። ስለዚህ ይሄ አንድ ለቅሬታ አቅርበናል። አሁን ያለው አመለካከት በተለይ በትግራይ መንግስት ያለው እይታ ለኛ እያሸማቀቀን ስለሆነ አሁንም በወልቃይት የነበሩ 9 ኮሚቴዎቻችን 7ቱ ሁመራ ወርደው 20 ሺህ ብር ዋስትና ሲዘው 2ቱ ደግሞ አዲስ አበባ ፌደራል አቃቢ ህግ ለማመልከት ሂደዋል። አሁንም እያሳደዱን ስለሆነ እያሸማቀቁን ስለሆነ ይሄን ነገር ተረድተው መፍትሄ ሊሰጡን ይገባል ብለን ሁሉ ይሄን ጥያቄ አቅርበንላቸዋል። ይሄ ሊታገስ ይገባል ለሸማቀን አይገባም ይሄን አንድ ነገር ያድርጉልን ብለናቸዋል። ተቀራርበን እንነጋገራለን ብለውናል። በዚህ ንግግራቸው እኛ ረካን የምንለው ሌላ ጊዜ አቀራርበው ካነጋገሩን ዛሬ እንደተገናኘነው አዲስ አበባም እንደዚህ ከተገናኘና ከተነጋገርን ሰየው ነው። ኮሎኔል ደመቀ ለምን ያልተገኙት? አቶ ተራ አንደኛ አልተጠራን። በአዴን ነው የጠራን እኛን በአዴን ነው የጠራን። በአዴን ሲጠራንም የባዴን ቢሮ ነው የጠሩን። ሁለት ሰው ለሁለት ሰው ብቻ ትኬት አለን ያሉ። ስለዚህ እኔና አቶ ጌታቸው ነው የገባን። አቶ ተሻገርና አቶ ወረታው ድንገት አጋጣሚ ለመጠቀም ብለው ሄዱ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ በጎንደር ቆይታቸው የአማራ ክልል ከሱዳን ድንበር ጋር ያለውን ጥያቄ በተመለከተ እንደዚሁም የልማት ተጠቃሚነትንና ሌሎች ጉዳዮችን በተመለከተ ለተነሱ ጥያቄዎች ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ